እኔ ዛፊ ደዋ ምን ጀማ ካስኩ ምን ዳዘብ ገን ዱ ዛፍ ወለከ ፈር ኩሉም ባይ ደን ከምኩ ወን ዱ ምን ሲገደም ቢዮ ቦር ላይ ቦር ላይ ታለይ ባይ ራያ ሰከለ ምን ታውና ቦይ በመዛይ ደዋ በመዛይ ደዋ ረ ነን ከምና አንግ ቢዮ ፈ አይን መዛን ለፍላ ዘሲ ነይ ለንደ ወደ ቢብላ ቢዮ ፍስተል ምንሰ ደከ ፈር ስተን ማነ ሀዛው ታና ግደረ ቢግ ላይ ነም ፍራይ ነይ ከርባይ ነይ ባሉ አይቻዲ ነላ ከባይ ቢጅንዛነ ሳቢግሪባ ከነ ዛሬ አምፓይ ናይ ለንደ ናይ ለገበር ሸኒ ሀዘኮ አራሽ ነህ ከያደ ሳንዱ ደሞ ዳንደ ለ ግዛ ከዛ ሰስማ ደሞ ዘም ዘም ነህ ወይ ግባር ያ ወይ ግዛ አንተ ሸይ ዳዳ ሩኮ ከሰረና አይ ጎቶ ነው አየ ነው ሲኒ ምን እንደ ይብራ ሮባራስ ምን ያ ጎሳ ተርማን ባ ላው ነው ቁንጥ ብለ ነው ወጥ ነው በታይ ሳንከ ነው ያየ ነው በረከቱ ላይ ደብ ነው ብለ ያየ ነው ሳንና ነው ዘና ወይ ደከ ነው ማስፍሽ ነው ያው ሽማ ብቻታር ይቶን ዋ ተውራ ይኸው ካዝብዳ ነው ቢራት ቦሪያ ቦሪያ ካደደ ናኒ ካደ ምን ጋር ሀቃ ያውን ታይና ሀጀን ያበ ዳን ታይና ለ ቢራት ጎታው ሲያን ባራ ከማ ሰበ ያው ሱማጃ ሙጃ ሙማ ሬ በነይ ቢራት ጡ ከየረ ወይ ግሪ ባክራው ሙዛን ሲን ባክራላ ሱፊደ Pergi makan. Ba. Tau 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 tau. Kado kado kado. Gitu orang lain. Kai ni di sini. ኖመን ፍሽን ባይ ለገብር ነይ ቢግሪ ኮሞና ስላብ ካቢያም ፍራይ ቺፍ እንዲብላ በኔ ዛም ሙዘ ሙዘን ካረ ገዘ ከዛ ነው